እኛን እንዲህ ብሎት የትግሬ ልጅ ነው፣ እኛን አልፎ አይመጣም፣ ይጨርሱናል የምትሉትን እኛን እንጨርስ ምን እያለቁ እኮ ነው። አሁን እኮ እስካሁን ድረስ እኮ አስር ወታደር አልሞተም። ትናንት ውሎውን ዛሬ ውሎውን አስር ወታደር አልሞተም። የእነሱሳ ይህን ይመስላል። አይደ እንዲህ ያለ እልቀት እያለቀ እኛ ለምን ነው እልቀት የምንፈራው? እንደዚህ እያላችሁ ልቅ ህዝቡን አታስፈራሩብንና ህዝቡ እንዳለ ይቀመጥ፣ ወንዱ በያለ ይውጣና ጠረፍን ያያዝ። እናንተ የራሳችሁን ስራ ስሩ፣ ቢሰማችሁ ይህን በሉ እንዴ ነው።